እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 14 የአንጥረኛው ወዳጆች። ከዕለታት አንድ ቀን በአንድ መንደር ከመንገድ ዳር ባለች ቤቱ የሚኖር አንጥረኛ ነበረ። ልጆቹን በጣም ይወድ ስለነበረ ጧት ጧት ወደ ትምህርት ቤት ሲሄዱ ይጠይቁት ነበር። ከሰዓት በኋላ ሲመለሱም ይጠይቁት ነበር። ወዳጆቼ ብሎ ይጠራቸው ነበር። ለብዙ ጊዜ በወዳጅነት ሲጠያየቁ ኖሩ። አንድ ቀን አንጥረኛው ወዳጆቹ ልጆች በኮረብታው ሲጮሁ ሰማቸው። ምን አይነት ችግር አገኛቸው? ወዳጆች አንድ ነገር ካልሆኑ አይጮሁም። እስቲ ሄጄ የሆኑትን ልይ አለ። መዶሻውን ይዞ አቀበቱን መንገድ ተጋጠመው። አሁንም ልጆቹ ኡኡታቸውን አላቋረጡ። በፍጥነት እየተራመደ ማንን ወዳጆችን የሚደበድባቸው አለ። እላይ ወጣና ወደ ታች ቢመለከት ልጆቹ ወዲህ ወዲያ ሲሯሯጡ አየ። በጣም ጮሆ ያለቅሱ ነበር። ቀረብ ሲል አንድ ትልቅ አንበሳ ሲያባርራቸው ተመለከተ። መሮጥ አለብኝ አለና መዶሻውን እንደያዘ ሮጠ። ፈጥኖ ወደ አንበሳው ሮጠ። ቶሎ አለና አንበሳውን በመዶሻው መታው። አንበሳውን ወደቀና ሞተ። ልጆቹ ጨዋታቸውን አቆሙ። በጣም ደስ አላቸው። አንጥረኛውን እቅፍ አድርገው አዳንከን አዳንከን፣ ከሁሉ የበለጥክ ወዳጃችን አንተ ነህ አሉት። በዛ ምሽት በዛ መንደር በየቤቱ ደስታ ሆነ። ወላጆቹ በጣም ተደሰቱ። ልጆቹም ከመጠን በላይ ተደሰቱ። ሁላችንም የምናውቀው ሌላ አንጥረኛ አለ። ስሙ ኢየሱስ ነው። እኛ ትንሽ ልጆቹ ነን፣ ወዳጆቹም ነን። እርሱም ወዳጃችን ነው። ወደ አንድ ቦታ ለማየት ስንፈልግ ልጆቹ በየጠዋቱ አንጥረኛውን እንደጠየቁ እኛም ልንጠይቀው ይገባል። ማታም ደግሞ ቀን የሰራነውን እንንገር። ወደ ወዳጃችን ኢየሱስ ብንጮ ይመጣልና ያድነናል። ስለ እኛ ሰይጣንን ለማውጋት ሁልጊዜ ዝግጁ ነው። ስለዚህ ልጆች፣ የታላቁ አንጥረኛ ወዳጆች ኑ። የዛሬ ባለ ታሪካችን በእስራኤል ኤሚ ማዮንጋ ትባላለች። እንደ ተማራችሁበት የሚጠቅም ለሕይወታችን የሚሆንን ነገር እንዳገኛችሁ ተስፋ አረጋለሁ። በቀጣዩ ምዕራፍ እስከምንገናኝ መልካም ቆይታ ይሁንላችሁ።